መጽሐፍ ሲናገር በአንደኛ ሳሙኤል ምዕራፍ 1 ቁጥር 11 እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያህም ወንድ ልጅ ብትሰጥ እድሜውን ሁሉ ለእግዚአብሔር ሰጠዋለሁ ምላጭም በእራሱ አይደርስም ብላ ስለትን ተሳለች። ስንቶቻችንን ለእግዚአብሔር እንዲህ ቢሆንልኝ እንዲህ አደርጋለሁ ብለን ነገር ግን ነገሩ ሲሆን የተናገርነውን ለመፈጸም አቅም ያጣን አለያም ለእግዚአብሔር በሰጠነው ነገር የተጸጸትን? እርሱ ባለጠጋ ነው። ሁሉ በእጁ ሆኖ ሳለ ልባችንን አይቶ መረባችንን ጥለን እንድንከተለው በእጃችን ያለውን ሲጠይቀን ታማኝ መሆን ስለምን አቃተን? ጌታ ምን ሊያደርግ እንደወደደ ምን ሊሰጠንስ እንዳሰበ ለማየት መጠበቂያችን ላይ ቆመን ለመቆየት ትግስት የለንም። እናም ከበረከታችን ሳንገናኝ ጊዜው ያልፋል። እንዲሁ አይደለም ይህንን ማንሳት የፈለግነው እውነታውን እንድታዩና የአንድን ወጣት አጋጣሚ ልንነግራችሁ ወደን እንጂ። ይህ ሰው አስቀድሞ በሰው የተወሰደበት ገንዘብ ነበርና ለእግዚአብሔር ሰው እንዲጸልይለት ነገረው። እርሱም ቃል አወጣለት። ጌታም የተናገረውን ይረሳ ዘንድ ሰው አይደለምና የተወሰደበት ገንዘብ ተመለሰለት። ታዲያ ይህ ወጣት ገንዘቡን ተቀብሎ ዝም አላለም። ይህንን ገንዘብ ምን ላድርግበት ብሎ በእግዚአብሔር ፊት በጸሎት ቆየ እንጂ። መጋቢት 28 2011 ቅዳሜ በአዲስ አበባ አጥቢያ መደበኛ ፕሮግራም እንደ ወትሮ ሁሉ የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ በምሪት የጌታ መንፈስ እንደገለጸለት ለብዙዎች ሲጸልይና በትንቢት ምስጢራትን ሲገልጥ ነበር። አመሻሽ ላይ ጌታ ወደ አንድ ወጣት መራው። እናም ከጌታ የሰማውን መናገር ጀመረ። ሐዋርያው ከእግዚአብሔር የሰማውን ሁሉ መልእክቱን መናገር ጀመረ። ልጁም በእርግጥ ይህ ጥያቄ ነበር ሲል ስሜቱን መቆጣጠር እስኪያቅተው ድረስ መሬት ላይ በመንከባለል እግዚአብሔርን ያከብር ነበረ። ሐዋርያውም አለ፣ ይህንን ገንዘብ ለእግዚአብሔር እንድትሰጥ እግዚአብሔር ይልሃል። ነገር ግን ደጋግሞ አስጠነቀቀው፣ ይህንን ገንዘብ ለጌታ ቤት በመስጠትህ እንዳትጸጸት፣ ገንዘቤንም ተቀማው ብለህ እንዳትጠፋ እንዳላጣህ። እኔ ምን ላድርግልህ? ከጌታ አልሰማሁም፣ ነገር ግን አንተን ማጣት አልፈልግምና ምን እንዳደርግልህ ትወዳለህ? ሲል ደጋግሞ ጠየቀው። ልመናም እስኪመስል ድረስ ተማጸነው። ነገር ግን ወጣቱ እንዲህ አለ፣ ይህንን ገንዘብ በፍጹም አልፈልግም። እኔ በጌታ ፊት ማገልገል በስተቀር አንዳችም ጥማት የለኝም። በጉባኤና በጌታ ፊት እርግጠኛ ሆኖ ተናገረ። ታዲያ ዛሬ ላይ እምነቱ የት ሄደ? እግዚአብሔርስ ለምን ገንዘቡን ለቤተ ክርስቲያን እንዲሰጥ እንዳዘዘውና በሕይወቱ ምን ሊሰራ እንደወደደ ለማየት ትዕግስት አጥቶ በመንፈስ ያደረገውን በዓለምና በአደባባይ ለማውገዝ እንዴት ተቻለው? ወይስ ቀድሞውኑ ያንን ሲያደርግ በስሜት እንጂ በእምነት አልነበረም? አሁን ይከብዳል፣ አሁን ይከብዳል፣ አሁን ይከብዳል። አንተ አሁን በጉጉት አሁን እየጾምክ እየጸለክ ያለው ጉዳዮች ውስጥ አንኛው ጉዳይ ሊንገረ ለማንም ያልተናገርከው ለባለቤትም ለእናት ለምትወዳት ለእናትም ያልተናገርከው አንድ ምስጢር ልናገር። አንድ ምስጢር እዳዎቹ ሁሉ ከፋፍለ ማለት ነው። የሆነ ገንዘብ ቀርቷል በአንተ እጅ 550,000 ቀርቷል። እግዚአብሔር ሆይ እኔ ዛሬ ጾም ይገባለሁ፣ እችን 550,000 ብር ምን ላድርግ ነው? አው እግዚአብሔር ሰው ይሄው ጽፌ ያስኩት ይሄ ሁሉ በእግዚአብሔር። ቆይ ቆይ ጽፌ ይዛሃል? ቆይ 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 ከእግዚአብሔርና ከአንተ ውጭ እንሽት የሚያቅሰዋለ ጌታ ስም ማንም የለም በእግዚአብሔር ፊት። በደንብ ስሙ። እሱ እኔ ነው ያለው። ለጉባኤም ይከብዳል፣ ለአንተም ይከብዳል። የምሰማው ልንገድ እስቲ አሜን። ለአንተ ይከብዳል፣ ለጉባኤም ይከብዳል። ነገ ጠዋት ገንዘቡን ለቸርች ስጥ። እሱን ገንዘብ አሜን እሰጣለሁ በኢየሱስ ስም። ያው የጸለይኩ ጸሎቴ ነው። አንዴም ገንዘብ ሰጥቼ ቸርች ውስጥ ላይ ምንም ነገር ጽዳት የሚሆን ምንም መንጃ ፍቃድ አለ ማንኛውም ነገር ውስጥ ላይ ይገባለሁ ብዬ ከእግዚአብሔር ጋር የተረጋገርኩት ነው። የቻናል የምከፍለው የሆነ የጎደለ ብርም ስላለ የቴሌቪዥን የምከፍለው የቻናል የምከፍለው ብር ስለጎደለ እኔ ከፈለኩ እኮ በሁለት ቀን በሶስት ቀን ገዝታ ውስጥ ይሄ ሰርቼ የማገኘው ገንዘብ ነው። ምን ችግር አለው? እኔን አታምነኝም እንዴ ብሎ ሲለኝ ተደናገጥኩ። ናው ለአሁን ላስገባው በፈለግከው ቀን የዛሬ ወር ነው፣ የዛሬ ሶስት ወር፣ የዛሬ ሶስት ዓመት ነው ያንተ ብር ዝግጁ ነው። ያው በፈጣሪ ፊት ነው የምናገረው። እና ቀጥታ ምንድን ያደረኩት ይሄን ብር ለሱ ካስገባው በኋላ ተመልሼ መጣሁ። አስገብተና ብሎ ላከኝ። ሄድኩ፣ ብሩን አስገብቼ ወረቀቱን ይዤ መጣሁ። ለአንተ ይኸው ብድር ሰጥቻለሁ። በቃ ወስኜ ነው ይሄን ዝወጣ ብሩን ጌታ ያለኝ ነው የምለው። 550,000 በእጅ ያለው ለቸርች ስጥ። እሺ ይሄው በእግዚአብሔር ከፈለክ ባንተ ምርጫ ቤት ይሁን መኪና ይሁን ልግዛልህ። ዳለለ ተለለ ዘዘው ተለካቸ። አሁን ጌታ 550,000 እሱ ለቸርች ይስጥና
እኔን ማኪናም ግዛም አላለኝ ቤትም አላለኝ የኔ ጉሳነስ ሲወስ ከጌታ አልሰማው ኢየሱስ ነው የሰማው እንደ ባለው ጸጋ ተጠቅሞ የሰው ገንዘብ ለቸርች ወስደ እንዳይባል የሚበልጣው ነገር የሰማው አይደለም ያውልህ ከጌታ አልሰማው የኔ ጉዳይ ማነው ማኪናም ግዛ ቤትም ግዛ ጌታ አልተናገረኝም ጌታ ተናገረኝ ምንድነው አምስት መቶ አንተም ትልቁ ነገር አሁን እዚህ ጽፋለ አይደለ ጽፌ ያለው ይሄው እዚህ ውስጥ እኮ አለ ያውላችሁ እሷን በኪሱ ይዟል ለእሷ አሁን ይሄ ምሪት ነው እግዚአብሔር ሆይ ይህን ገንዘብ ምን ላደርገው ነው እኛ ጋር ደግሞ 550 ሺህ ለጌታ አልተለመደም ወይ 10 ብር ወይ 20 ብር ነው የተለመደው ይሄ እሷ አሁን የሚፈልገው እሱ መኪና ይፈልጋል ያለው ገንዘቡን ለመኪና አይበቃም ጭራሽ ጎሎበታል የጎደለው እኔ አደርግልሃለሁ ብሩን ስጠኝ ጌታ ብሎ ቢናገር ይሄ ልጅ ነገ አሁን ሊጠፋ ነው የሰማኝ ነው አይደለ አሁን ሰሞኑን አሁን ላንተ ጌታ ብሩን ስጠኝ ብሎ ላንተ ጌታ ቢናገር ለኔ ቢሆን እሰየው ነው የጌታ ቢናገር አሁን አንተ ይሄን ገንዘብ ለጌታ በከሰጠክ አሁን ይሄን ገንዘብ አንተ ለቸርች ሰጠህ ማነው ባዶ ብትቀር ልብ አይጠፋብህ እኔ በጌታ ቤት ነው ያለሁት ከመጀመሪያ ግን በቃ ጠንክሬ በጌታ ቤት አልነበርኩም ባለፈው ቃል ካወጣልኝ በኋላ ይሄ ገንዘብ ሲመለስ ከመመለሱ በፊት ራሱ እኔ እዚህ ጋር ከተጠራው ከወደኩበት ሰዓት አንስቼ ጌታ ወይ ይሄን ቆይ ከዛ ቦታ ጠርቼ ቃል አውጪ ብሩ ማና የሆነ ሰውዬ ብሩ የበለው ሰውዬ አምጥቷል አዎ አምጥቷል ከዛ ጭቀን አንስቶ በቃ እኔ ራሴን ነው ያገኘሁት እኔ ገንዘብ እንዴ ነው ያለ ሁለት ምርጫ አለ አንደኛው ምርጫ ነብይ ነኝ ፈራለሁ ካልክ እኔ ያለው ልጅ ሆነ ጉዳይ ልግዛለ ጌታ ከነ አማንቱ ከተናገረማ ምንም አታደርግልኝ እኔ ብሩ ልስጥ ነው የምትለው ወይስ ላድርግልህ ብሩ በቃ እኔ እዚህ መስጠት ነው የፈለኩት መጀመሪያው እግዚአብሔር አው እንደምሰጠኝ አምናለሁ ሰጥቻለሁ ብሩን አው እኔ ምንም ባላደርግልም አንተ ብሩ ሰጥተህ ታመልካታ አው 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 ዳዶዳሮ እኔ ምንም ባላደርግልም ምንም አታርገን እኔ እዚህ ብቻ መኖር ነው የፈለገው ይሄ ማታ ነው ነገ ጌታ ነው የሚያሳየኝ አሜን ይሄን ጉዳይ ሰምቼ ነው የማወራው አሜን ሁለት ምርጫ አለ ጽድት ያለ ማኪና ልግዛል ወይ ብሩን ሰጥተህ በነጻ ታገለግላለህ እኔ ዓለምንም ጥያቄ ብሩን ሰጣለሁ በቃ እኔ እዚህ ቸርች ብቻ ነው እኔ ቅዱሳን ከቅርብ ጊዜ ወዲህ ብዙ ልባችሁን የሚያወርድ ነገር እየሰማችሁ እንደሆነ እናውቃለን እንግዲህ በሀገር ውስጥና ከሀገር ውጭ ያላችሁ ቅዱሳን በመንሰማው ነገር ሁሉ ልባችን እንዳይታወክ እነታውን ለመረዳት እንችል ዘንድ ሁሉን በማስተዋል እንድንመረምር ጌታ ጸጋን ያብዛልን